ማንም እሱን ሊሆን አይችልም። አልመጣም። የራሱ የሆነ ሰው ደግሞ ሌላ ኃይል ያለው መምጣት አለበት። ያን ያህል መወደድ ይቻላል ወይ? ከዘፈን ከተጀመረበት ጊዜ ከልጅነት እስከ እዚህ እድሜ ድረስ መወደድ መቻል፣ ይሄ ነው ለኔ በቃ ትልቁ አድናቆቴ። ዘመናዊ ሙዚቃ እጅግም ያልዳበረበት የሰራዊት ኦርኬስትራዎችም ቢሆኑ በተለመዱት መድረኮች ላይ የማይታወቁበት፣ በዚያው ልክ ግን የቀዳማዊ ኃይለ ሥላሴና የሀገር ፍቅር መድረኮች ዛሬ በመናውቃቸው ደረጃ ለአገልግሎት ተዘጋጅተዋል። በአዲስ አበባ ዩኒቨርሲቲ ቅጥር ግቢ የሚገኘው የልደት አዳራሽም የሙዚቃ ትርኢቶችን ማሳየት ሊጀምር ጥቂት ዓመታትን ብቻ ይጠብቃል። ሙዚቃ በአልጋ ወራሽነት ያስቀመጠችው የሚመስል አንድ ወጣት በእነዚህ መድረኮች ስርዓተ ንግሱ ሊፈጸም ጊዜው ነበር። ሁሉ ለእርሱ እጁን የሰጠለት በኢትዮጵያ ዘመናዊ ሙዚቃ ታሪክ መድረኩን ሊነክስበት የተፈጠረ ከ40 ዓመታት በላይም ሹምሽር ሳይኖርበት የነገሰበት ጥላሁን ገሰሰ በተለይ ከ1940ዎቹ መጨረሻ ጀምሮ ነው የሁሉን ቀልብ መግዛት የጀመረው። ልክ እንደ ሃይማኖት በርካቶች የሚከተሉት እንደ ስብከት የሚያዳምጡት ኦኮብ ንጉስ ሌላም ሲሉ የሚያሞካሹት የዚህ ድምጻዊ ዝና ከዚህ ጊዜ ጀመረ። ከመሪዎች እስከ ተራው ህዝብ ሁሉም ጥላሁን አለ። ሲራቡት ሁሌም ከመድረክ ሲናፍቁት ድምጻቸው እንዲሆን ሲመርጡ ትይንቱ ሲረታቸው በግልጽ ይታይ ነበር። የሙዚቃ ትይንቶች በሱ ተሰጥቶ ሲደምቁ፣ ውብ ድምፁ አዳራሹን ሲሞላው፣ በተክለ ሰውነቱ መድረኩን ሲሆንበት ዛሬም ይታያቸዋል ብዙዎች። ልደት አዳራሽ አስታውሳለሁ አንድ ጊዜ በቃ ቤቱ ሲነቃነቅ እና የደስታችን ብዛት፣ ምክንያቱም ኮምፒቲሽን አለን፣ ሶስት ኦርኬስትራ ኮምፒቲሽን አለን፣ ፖሊስ ሰራዊት፣ ድር ጦር፣ እኛ ክብር ዘበኛ አለን። አንድ ዘፈን ነው በቃ ዘንድሮ ጥላሁን ምን ይዞ ይመጣል ተብሎ የሚጠበቅበት ዘመን። ያን ዘመን እንዴት አይነት ዘመን እንደነበር እኔ አውቀዋለሁ። እሪ ብሎ ብድግ መነሳትን እንትን ቢያደርግ እሪ፣ የሚያለቅሰው የሚያለቅሳል፣ ኃይለኛ እንትን ያለ እስታሁን ጆሮ ላይ የሚጮህ እንትን አለ፣ ጆሮ ላይ ይጮሃል አለ እንትኖቹ እዚህ አሁን አንተ በምትነግረኝ ጊዜ ፊልሙን እያየሁት ነው። ልደት አዳራሽ ውስጥ አውቃለሁኝ አንድ ጊዜ ቤቱ ተነቃንቆ እንትን ስልስ አውቀዋለሁ። ያ ትዝ ይለኛል። አትመልከች ሱፍ ሲጫወት ነው የሰለሞን ተሰማ ዜማ፣ ያንን ሲጫወት ነው በ55 ወደ 56 መሸጋገሪያ ላይ ሲጫወት ህዝቡ ምን ያህል እንትን እንዳለ ፍቅር እንዳለ
ላው እየተንጠፈጠፈ ከስሜት ውስጥ አግብቶ ስለሚጫወት በዛ ነው የት እንዳለ ማለት ከተገቡ መስክ ወጥቶስም አይሰማም ከዛ ስከወጣ ድረስ ይደገም ይባል ነገር ነበር ወይ አራት አምስት ጊዜ ጥላውን ግስ አራት አምስት ጊዜ ይደገም ይባል ለምን መድረክ ላይ አጠግበው ነው እኔ ወጣትነቱም አለ ድምጹ አለ የተለየ ድምጽ ነው ጥላውን ድምጽ ምን ጊዜ የማይመት ድምጽ ነው እና በዛ ላይ ደግሞ አቀራረቡ ልዩ ስለሆነ በቃ ኦዲየንሱ ከከፍተኛ ሆነ እንትና እንዘፈዝፈዋል ልክ ያችን እንትኑ ከግጥሙ ጋራ የሚሄድ ነው አክሽኑ በይገልጸዋል እንትኑ እና እንደው ጆሮ እንኳን የማይሰማ ሰው በአክሽኑ ሊተረጉም ይሄን ማለቱ ነው ብሎም ሊገልጽ የሚችልበት ሁኔታ ነው ያለው ይሄ ነው እንትን እንበለው እና አንዳንድ ደግሞ የራሱ የሆነ እንትን አለ አይኑን ጣራ ላይ የሚሰቅልበት ጊዜ አለ ያኔ ሁሉም ወደ ጣራ ነው የሚያየው እና በጣም ደስ የሚል ትዝታል ነው አሁን እኔ ማስተው ምደግረግና ይሄን ነው እንግዲህ ለማስተዋወስ ያለው በኃይል ተቅበጥባጭ ነበርኩ ምን ብዬ ልግለጽ ምንም እንትን ለመግለጽ አልችልም ይመራኛል ራሱ ቃላቱን ድርሰቱ በሚመራኝ መንገድ ሁሉ ያችን ነገር አስመስሎ ለመስራት ወደኋላ መለሰ ነበርኩ እኔ ብቻ ሳይሆን በዛን ጊዜ የነበሩትም ጓደኞቼ እንደዚህ ነው የባዕድ አገር ሰዎች ጥላሁን የሚለው ባይገባቸውም በድምፁና በመድረክ ትዕይንቱ ተመስጠውለታል። ውቁ ሱዳናዊ ድምፃዊ ሰይድ ካሊፋ በ1959 ዓመተ ምህረት ለኢትዮጵያን ሄራልድ ጋዜጣ ሲናገር የጥላሁንን ድምፅ አላህ ሲፈጥርለት ብዙ ጊዜ ሳያሳልፍበት አይቀርም ብሏል። ከ1950ዎቹ ጀምሮ በሀገራችን የታተሙ ጋዜጦች፣ መጽሔቶችና ሌሎች መገናኛ ብዙሃንም የጥላሁንን የሙዚቃ ንጉስነት ሳይመሰክሩ አላለፉም። የሙዚቃ መጽሔት ከነዚህ አንዱ ነው። በዚህ መጽሔት የ1961 እትም አዘጋጁ ሲጽፍ ጥላሁን በሀገራችን ካሉት ድምፃውያን የመጀመሪያውን ደረጃ እንደሚይዝ ብዙዎቻችሁ ስለምታውቁ ከኔ ይልቅ እናንተው ደረጃውን ብትሰጡት ይሻል ይመስለኛል ብሏል። ስዕል፣ ቲያትር፣ ሙዚቃና ስፖርት የሚባለው መጽሔትም ጥላሁን የዘፋኞች ኮከብ ከሆነ ጊዜው አጭር አይደለም ሲል በ1965 ዓ.ም እትሙ ገልጿል። በተለያዩ ዓመታት በተለያዩ የመገናኛ ብዙሃን የተሰጡ ተመሳሳይ አስተያየቶች አንድን ነገር አጉልተው ያሳያሉ። ንጉሱ የቅርብ ተቀናቃኝ አልነበረው። ይህ ለረጅም ዓመታት መዝለቅ መቻሉ ደግሞ በርካቶችን ያስገርማል። በእኔ እድሜ እሱን የሚሰካ ሰው ሳይ በማለሽ ቅር አይለኝ። ምክንያቱም በጣም ከትልቁ ዘፋኝ ንጉስ ጋር አብሬን ብዙ ጊዜ ስለሰራው በብሔራዊ ቲያትር ውስጥ ለአራት ዓመት ሰርቻለሁ። በብዙ ሀገሮችም በአሜሪካም፣ በሶቪየት ህብረትም፣ በሱዳንም እና በእውነት ጥላሁን ጋራ በመስራቴ ለራሴ ከፍተኛ ክብር ይሰማኛል። እና ጥላሁን ማለት እኔ እንጃ ያሉ ስንት ዘፋኞች ሁሉ አክብሮትና ክብር ሰጣለሁ። እያንዳንዱ ዘፋኝ ደግሞ የእሱን የሙዚቃ ንጉስነት የዘፋኝ የዘፈኑ ንጉስነትን ያምኑበታል ብዬ አስባለሁ። ስለዚህ ጥላሁን መተኪያ የሌለው ሰው ነው። ትልቁ አድናቆቴ ከአባትና ከእናቶቼ ጊዜ ጀምሮ ከኛ ሁሉ ታናናሾች ትንንሾቹ ልጆች ድረስ መወደድ መቻል ማለት ለአንድ አርቲስት ከዚህ የበለጠ ትልቅ ስጦታ የለም። አዘፋፈኑ ደግሞ የፍቅር ዘፈን ብቻ አይደለም፣ ማህበራዊ ኑሮን በሚመለከት ስለምን አልዘፈነም? እና ሁሉም ዘፈን ደግሞ የፍቅር ዘፈን ነው። ብዙ ጊዜ ብዙ ዘፋኝ ላይ የሚያምረው እሱ ግን የዘፈነው ዘፈን ሁሉ ያምራል። በሙሉ ቆንጆዎች ናቸው የጥላሁን ዘፈኖች። እናም የሙዚቃው ንጉስ ከትናንት እስከዛሬ ያሉት ሁሉ እስኪረቱለት ድረስ
ጎልቶ ወጣ። በሌሎች መስኮች ዋናውን ማለት ቁንጮ የሆነው ሰው ለማወቅ ጥቂት ማሰብ ይጠይቃል። ማለት ከአንድ ሁለት ሊኖር ይችላል። እንደው ሙዚቃ ግን በቃ ግልጽ ነው። ንጉሱን ሁሉም ሳያውቀዋል። አበንጠሽ የምትወጃቸው ተሰኖች የትኞች ናቸው? ቀጥለው የህይወት ህይወት የዘንባባ ማረሽ፣ በተለይ ደግሞ እኔ ያላንቺ አልኖርም። ዛሬ ሁሉም በተመሳሳይ ቋንቋ ስለ እርሱ ይናገራል። እርሱ ተፈጥሮን ሲያደንቅ መኖሩ መጠን በርካቶች እሱን ያደንቁታል። ውበትን ባሞካሸበት መንገድ ያሞካሹታል። ፍቅርን በሰበከው መጠን ፍቅርን ሲመኙለት የማይታክቱም። አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ ሲባል ያልሰማ ይኖር ይሆን? እድለኞቹ የዚህን ድምፃዊ ጣፋጭ ሙዚቃዎች ከመድረክ ተመልክተዋል። ሌሎች በሬዲዮና በቴፕ ያዳመጧቸዋል። በሱ የታሪክ ዘመን በመገኘታችን እንኮራለን ይላሉ እነዚህኛዎቹ። እነዚህ መድረኮች ተቀርጸው አልቀሩልንም ሲሉ ቅሬታቸውን በግልጽ የሚናገሩም አሉ። በዚህ ድምፅ ፍቅር፣ ግብረገብነት፣ ኢኮኖሚው፣ ፖለቲካው፣ ምናልባትም ኢትዮጵያና ኢትዮጵያውያን ያለፉባቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሂደቶች ተዳሰዋል። እንዲህ አለ ጥላሁን፣ እንደዚህም አለ እየተባለ ሁሉም እሱን ሲጠቅስ ሲያጣቅስ ይሄው እስከዛሬ አለ። ሙዚቃዎቹም የሁል ጊዜ መደሰቻዎች ናቸው። ጥላሁን ለሙዚቃ ያለው ፍቅር የታየው ገና ከልጅነቱ ነው። ከአባቱ አቶ ገሰሰ ወልደ ኪዳን እና ከእናቱ ወይዘሮ ጌጤ ጉርሙ ነው እዚህ አዲስ አበባ ጠመንጃ ያዥ ሰፈር የተወለደው። ገና የስድስት ወር ህፃን እያለ ግን እናትና አባቱ ተለያዩ። እናም ከዚህ እድሜው ጀምሮ ወሊሶ ከነበሩት የእናቱ እናት ወይዘሮ ነገዬ ዲንሳ ጋር አደገ። Harka pune
ቀርቶ ሰላምከ። በዚህ በወሊሶ ከተማ በቀበሌ 03 የሚገኘው የእድገት መንደሩ በተለምዶ አረብ ተራ በመባል ይታወቃል። ታዳጊው ጥላሁን ታዲያ በጊዜው እዚህ አካባቢ ከነበሩ ወጣቶች ጎላ ብሎ የሚያሳይ ተሰጥኦ እንዳለው ይታይ ነበር። የዘፈን ፍቅር ብቻ ሳይሆን ድምጽና ተሰጥኦም እንዳለው ማስመስከር የጀመረው እዚህ ሆነው። ሙሄ ስናወጣ የኛ አውጫችን ጥላሁን ነው። እንዴት ነበር ይደምቅላችሁ ነበር? ሲያወጣ እስቲ ስናጫውት። ሲያወጣ ይደምቃል። ድምጻዊ ስለሆነ ስለሚደምቅ እንደውም እሱ ያውጪ ገንዘብ ጭማሪን ሰጠዋል። አሃ ጭማሪ ያገኝ ነበር? ጭማሪን ሰጠዋል። ለምሳሌ ስንት ስታገኙ እሱ ስንት ጭማሪ ያገኝ ነበር? በዛን ጊዜ 10 ሳንቲም ትልቅ ገንዘብ ነው። በዛን ጊዜ 10 ሳንቲም ለሱ ምናልባት ወይ 30 ወይ 20 ሳንቲም 40 ሳንቲም እንዲህ ጭማሪን ሰጠዋል። ዱብን ተሚማ ዱብን ሙጫዮ መጋላ ኢጀኮ ቀቤ ጉራኮ ቀቤ ነራሳ ገንደን ጠቤ ኢትናን ጀናኒ ኢተንጥዘ ያደና ገናኒ ሰላመካ። ይህ ተሰጥኦ መስመር እያያዘ የመጣው ግን እዚሁ ወሊሶ ከተማ በሚገኘውና ቀደም ሲል ጊዮን በኋላም ራስ ጎበና ተብሎ በተሰየመው ትምህርት ቤት ሲማር ነው። በዚህ ክፍል ውስጥ ሶስተኛ ተርታ ላይ የሚቀመጠው ታዳጊ ይበልጥ የሚጠብቀው አንድ ነገር ብቻ ሆነ። እዚህ ትምህርት ቤት ውስጥ በመማርበት ጊዜ ስለ እንግሊዘኛ፣ ስለ ሂሳብ፣ ስለ ጂኦግራፊ ትተ ምን ነው የመዝሙር ሰዓት በደረሰ ብዬ የምጓጓበትና ኩርኩም የምቀምስበትን ቦታ ነበር። መዝሙር ስንት ነበር የምታመጣው ማርክ? በመዝሙር ጎበዝ ነበርኩ ብለኸኛል። ምን ቁጥር ይሰጠዋል? የእንግሊዘኛውንም የጂኦግራፊውንም የሂሳቡንም አንድ ላይ ጠቃሎ በመዝሙር አገኘዋለሁ። ራሳቸውም ለኪነ ጥበብ የተለየ ፍቅር ነበራቸው የሚባሉት ሱዳናዊው ርዕሰ መምህር ሚስተር ሸዳድ ባቋቋሙት የትምህርት ቤቱ የሙዚቃ ቡድን ውስጥም ጥላሁን ዋነኛው አባል ነበር። የርዕሰ መምህሩንም ትኩረት ሳበ። የትምህርት ቤቱ ዳይሬክተር ሚስተር ሸዳድ የሚባል ምክትሉ ሚስተር አዝሚ ነበሩ። ሁለቱም ሱዳናዊያች ናቸው። እዚህ እንትን በምልበት ጊዜ አንተ ትምህርት አይሆንህም ገንዘብ ልስጥህና በሱዳን በኩል ጠፍተህ በአስመራ በኩል ሱዳን ገብተህ ከሱዳኖች ጋር ያስተዋውቃለሁ ብላ ምናምን አለኝ። ድምፃዊ እንደሆነ ሚስተር ሸዳድ የሚባል አለ። አንተ ትምህርት አይሆንህም፣ ትምህርት ስለማይሆንህ አንተ ቀጥታውን ወደ ሌላ እንትን ውስጥ ወደ ኪነት ውስጥ መግባት አለብህ ብሎ ተናግሮታል። በዚህ መሀል ነው ወይዘሮ ንጋቱ አከልካይ፣ አቶ ዮኤል ዮሐንስ እና ሌሎች የሀገር ፍቅር አርቲስቶች በዚህ ትምህርት ቤት አዳራሽ ዝግጅታቸውን ለማቅረብ የመጡት። ጥላሁን ለዚህ ሙያ የተፈጠረ ስለመሆኑ ጥርጣሬ ያልገባቸው ሱዳናዊው ርዕሰ መምህር ትርኢቱን እዚህ ከፊት ወንበር ተቀምጦ እንዲመለከት አደረጉ። እርሱ ያውም በነፃ ገብቶ ከፊት ሲቀመጥ ከፍሎ የገቡት ሌሎች ተማሪዎች ቦታ ከኋላ እንደነበር ጥላሁን ያስታውሳል። እናም የሀገር ፍቅር አርቲስቶች ሁለት ጊዜ በዚህ መድረክ ላይ ሲያሳዩ ሁለቱንም ትርኢት ከፊት ሆኖ በነፃ ተመለከተ። ያኔ በዚህ መድረክ ላይ የቀረቡትን ቃል በቃል ያስታውሳል። አውቆ ተመራምሮ ከሌለ ብልሃት ምንም አያኮራ የሰው ልጅነት። እውነት ነው፣ እርግጥ ነው፣ ሰው በሀገሩ መስራት ነው መኩራት ነው የሚለው ነበር። ማን ነበር የተጫወተው? ይህን አቶ ዮኤል እና ሌሎቹም ተቀባዮች አሉ። የጥላሁን ሌላ የህይወት ምዕራፍ የሚጀምረው ከዚህ ጊዜ ነው። በትርኢቱ ማጠቃለያ ላይ አቶ ኢዮኤል ዮሐንስ ጋር ቀርቦ ፍላጎቱን አስረዳ። ይህንንም እውን ለማድረግ አዲስ አበባ መምጣት እንዳለበት ተነገረው። የዛሬ 48 ዓመት ገደማ ቀን ይመጣል፣ ቀን ይሄዳል፣ ተማሪ ይገባል፣ ተማሪ ይወጣል። እንዲህ ከሚመላለሱት ተማሪዎች አንዱ ጥላሁን ገሰሰ ታዲያ ከዕለታት በአንዱ ትምህርት ቤቱን ላይመለስበት ተሰናበተው። ደብተሩም እንዲከተለው አልፈቀደም። የትምህርት ቤቱ አጥር ላይ ሰቅሎት መንገዱን ወደ አዲስ አበባ ቀና። ከወሊሶ አዲስ አበባ 119 ኪሎ ሜትሩን በእግር ለመጓዝ የወሰኑት ጥላሁንና ሁለት ጓደኞቹ 35 ኪሎ ሜትሩን አጠናቀው ቱሉ ቦሎ እስኪደርሱ ድካሙ አልታወቃቸውም። በልባቸው ተስፋ ሰንቀው ፊታቸው ላይም ይኸው እየተነበበ ራመድ ራመድ እያሉ ተጓዙ። ቱሉ ቦሎ ሲደርሱ ግን ጉልበታቸው ዛለ። እረፍት ለማድረግ ያደረጉት ጥረትም ውጤቱ ሌላ ሆነ። አያቴ ወደ
አመያ የሚባለው ሀገር ሄደው ነው ጠፍቼ ነው ሄድኩት። ስማን ሲመለሱ ነው ያላገኘው ልጄ ሞታሉና ሲሉ ለአክስታቸው ይደውላሉ። ለእህታቸው ይደውሉና ሲያበቁ አረ እንደዚህ አረ አግኝቼዋለሁ በፖሊስ ተያዝኩኝና አባጆ ቢሩ ይባሉ ነበር የዛን ጊዜ አስር አለቃ ገራፊ ናቸው። የሌባ ገራፊና ኃይለኛ ፖሊስ ናቸው። መንደርቶ የወለዱትም ይሁን ያልወለዱትም እኩል ነው የሚቀጡት። ለእሳቸው ወስዶ አስረከቡ። ነፍስና ስጋዬ ብብ ጭኔ ውስጥ ገብተው ፈተፈቱታ በቆንጥጫ። ያን ሁሉ ያን ጊዜ አስታውሳለሁ። ይሄ ትዝ ይለኛል። ከሁለት ጓደኞቹ ጋር ወደ አዲስ አበባ ሊሄዱ በእግር ጉዞ ጀምረው እርሶ ቤት መጥተው አደረዋል። እውነት ነው? ከዛ ምን አልዎት? ለምንድን ነው የመጣ ነው አሉት። እዚህ ልመጣ ነው አዲስ አበባ ይሄ ብሎ ሊመጣ ምን ልታደርግ እዛ አዲስ አበባ ትወጣለህ ብዬ እንደገና መልስ ለአንድ ሹፌር አደራ ብዬ አሳፍሬ ላኩት። ለሙዚቃ ያለው ፍቅር ጉልበት የሆነው ጥላሁን በዚህ ሁሉ ሳይንበረከክ በማግስቱ ሌላ ሙከራ አደረገ። ጊዜው በግምት 11 ሰዓት አካባቢ አመሻሽ ላይ ከወሊሶ የተነሳው የጭነት መኪና ሾፌር ከተለመደው ጭነት ሌላ አንድ ታዳጊ ሽራ ለብሶ ውስጡ መደበቁን አልተገነዘበም። ታዳጊው እንደተኛ መኪናው ጉዞውን ቀጠለ። ጥላሁን ከቱሉ ቦሎ በተመለሰ ማግስት ሁለተኛው ሙከራ ያደረገው በዚህ መልኩ ነው። ደግሞም ተሳካለት። እዚህ አዲስ አበባ ዶሮ ማነቂያ የሚባለው አካባቢ ጭፈራው ቀለጠ። የዛሬ 48 ዓመት ገደማ ከቀናት በአንዱ በዚህ ምክንያቱ ሆነ ተብሎ የተጋበዘ የሰርግ ታዳሚ ጎረቤት አሊያም ዘፋኝ አልነበረም። በሰርጉ ዋዜማ አመሻሽ ላይ በድንገት የመጣ አንድ ታዳጊ ይህንን ሰርግ ሊያደምቅ ጭፈራውንም ጭፈራ ሊያደርገው እንደሚችል የገመተ አልነበረም። ቤታቸውን አጠያይቆ ያገኛቸው አክስቱም ቢሆኑ ከዝምድናቸው በዘለለ ለልጃቸው ሰርግ መድመቅ ከእንግዶቻቸው በላይ እንግዳ፣ ከተጋባዦቻቸው በላይ ተጋባዥ መሆን ያለበት ታዳጊ በትክክለኛው ሰዓት መምጣቱን አላወቁም። የእህታቸው ልጅ በመሆኑ ግን እንደ ደንቡ አስተናግደውታል። ድንገት አንድ ድምፅ ዘፈነ። አንድ የሚጠራ ድምፅ፣ ከመሃል ጎላ ብሎ የሚሰማ ድምፅ፣ የልጅ ድምፅ፣ ግን ደግሞ የሚደመጥ ድምፅ። ተቀባይ አላጣም። እርሱ ሲያወጣ ሌሎቹ ሲቀበሉ ሰርጉ ደመቀ፣ እልልታው ቀለጠ። ይህ ታዳጊ ከወሊሶ አዲስ አበባ በጭነት መኪና የገባው ጥላሁን ገሰሰ፣ ልጃቸውን የዳሩትም የእርሱ አክስት ናቸው። እዛ ላይ በቃ አሽቃብጬ ሙሽራ ዘፈን የምን ዘፈን ምንም አልቀረኝ ዘፈን። በማግስቱ አንድ የሆኑ ፊታውራሪ ሁን ቀኝ አዝማች አላቃቸውም፣ ስማቸውን በደንብ አሁን ረስቼዋለሁ። እሳቸው ሄደው አቶ መኮንን አብተወልድ ይነግሯቸዋል። እገባለሁ። ሲያይን ጋሽዩ ያለ መጣሽ አንቺ ልጅ ያለኝ አሁ መጣ በየት የምትችውን ዘፈን አዘፈን የእሱን ዘፈን ዘፈንኩለት። ሀ ክፍል መድቡት ተባለ። ሀ ክፍል እሱ ያለበት ሰ እሱ ኮተኮተኝ። በዚህ አበቃኝ። እዚህ ደረጃ ላይ ደረሰኝ ማለት ነው። ጥላሁን በዚያ ሰርግ ላይ ተሰጥኦውን ማስመስከሩ ወደ ጓጓለት ሙያ እንዲገባ ይበልጥ መንገዱን አሳጠረለት። ለነገሩ ጉጉቱ በርትቶ በራሱ ጥረት አዲስ አበባ መጣ እንጂ የወሊሶ ትርኢታቸውን አጠናቀው ወደ ጅማ የሄዱት ሀገር ፍቅሮች ሲመለሱ ይዘውት ሊመጡ ቃል ገብተው ነበር።
ያድልኛም ወደ ጅማ እሱ ያትያትር ምናምን አንድ ቀን ወደ ተሰራን ተነሳልና ሄድን። ስንመለስ አጣን ለካ እሱ ጠፍቶ ብቶ ኖሯል። ወደ እኛ አላገኘ። ሀገር ፍቅር የጥላሁን የመጀመሪያ የሙያ ቤት ብቻ ሳይሆን ሶስተኛው የቤተሰብ ቤት ነው ማለት ይቻላል። በስድስት ወሩ ከእናት አባቱ ቤት ወደ አያቱ ቤት ተወሰደ። በ14 ዓመቱ ከአያቱ ቤት ወደ ሀገር ፍቅር መጣ። እዚህ አደገ ይላሉ በወቅቱ የነበሩ በጣም ልጅ እንደነበረና አካላዊ እድገቱንም ሳይጨርስ መምጣቱን ለመግለጽ። ከዚህ ከልጅነት እድሜው ጀምሮ ባህላዊና ዘመናዊ ሙዚቃዎችን መጫወት እንደዚሁም ቲያትሮች ላይ መሳተፍ ጀመረ። ኑሮም እዚህ ሆነ። የሀገር ፍቅር እኔ፣ ፍሬው ኃይሉ፣ ደሴው አለልኝ፣ ፍስሐ እንደዚህ ሆነን እዛው አቶ አዳነ ሆነን አገር ፍቅር ግቢ ውስጥ ቤት ተሰጠን፣ ሸራ አልጋ ተሰጠን። እኔ ጋሽ ዩኤል በሚተኛበት ሸራ አልጋ ላይ የሚተኛሁት። ጥላሁን ከአራት ዓመታት ቆይታ በኋላ የሀገር ፍቅርን ለቆ በክብር ዘበኛ ኦርኬስትራ ተቀጠረ። በእርግጥ በዚያን ጊዜ የሙዚቃ ንጉስ፣ ኮከብ፣ ሌላም ሌላም ተብሎ አልተሞካሸም። ቢሆንም ሀገር ፍቅሮች ከእጃቸው ያፈተለከው ድምፃዊ ነገር ሳያሳስባቸው አልቀረም። ወደ ክብር ዘበኛ መዛወሩን በመቃወም መከራከራቸው ይነገራል። የወቅቱ የሀገር ፍቅር ማህበር ኃላፊ አቶ መኮንን ሀብተወልድና የክብር ዘበኛው ጀነራል መንግስቱ ንዋይ በጉዳዩ ላይ ቢነጋገሩም የተገኘ ውጤት አልነበረም። ይህም ሆኖ ታዲያ የሀገር ፍቅርና የጥላሁን ቁርኝት የሁልጊዜ ሆኖ ቀጥሏል። ክብር ዘበኛ እንኳን ገብተው አንድ ጊዜ ወደ ቻይና በ53 ዓመተ ምህረት ክብር ዘበኛ ነበር። እኛ ጋር ለጥላት መጥተው እዚህ ክብር ዘበኛ ሙዚቀኞች እሱ ነበር። አሁን መጥተው ያኔ በታህሳስ ግርግር ጊዜ እንትን አድርገዋል። ጥናት ላይ ነበሩ እዚህ። አሁን በታህሳስ ግርግር ጊዜ በቃ ጦት ስራ ይቁራል ክብር ዘበኛ ካለ ይውጣ ተባለ። እየሰበሰቡ ያስዋቸው ነው። አሁን እኛ ከዚህ ጥላሁን ገሰሰን ሲወስዱ እረሱ ሲቪል ነው ወታደር አይደለም ምናምን ብለን ስንቀራቀር ከዚህ እስከ 4 ኪሎ ድረስ በእግራችን ጅብ ላይ ይዞ ሲሄዱ እዚህ ከሚያጠኑበት ሙዚቃ ከሚያጠኑበት ይዟቸው እዚህ እናንተ ጋር መጥተው ሲያጠኑ ጅቡ ላይ እየተንጠለጠልን እንደው ትዝ ይለኛል እስከ 4 ኪሎ ቅድስት ማርያም ድረስ በእግራችን እየሮጡ እረሱ ሲቪል ነው ልቀቁት እያለ። ክብር ዘበኛ ኦርኬስትራ ውስጥ ጥላሁን ከቀደምቶቹ ድምፃውያን አንዱ ነው። ኦርኬስትራው የሙዚቃ ዝግጅቶች በተለያዩ መድረኮች ለህዝብ ማቅረብ ሊጀምር ሲል በትክክለኛ ጊዜ የተገኘ ድምፃዊ። እድሜው በጨመረ ቁጥር ችሎታው እየጎላ የመጣው ጥላሁን በተለያየ መልኩ ለየት ብሎ መታየት ጀመረ። ተንኮል ምንጩ ይደፈን ስራ ፈርተን መኖራለን ይቻለናል ግራቱ ይገኛል ካፈሩ ፍቅር ሰላም ከኛ ጋር አስወጥተው ባላጋራ እንደየ አቅማችን ሰርተን መኖር ነው የሚጠቅመን። እግዚአብሔር ሰጥቷል ጥላሁን መድረኩን ይሞላዋል። ብቻውን ሆኖ መድረኩ ይሞላል ጥላሁን ሲወጣ ከዚያ ድምጽ ጋር ከዚያ የእንቅስቃሴ ውበት ጋር ጥላሁን መድረክ ላይ መቅረብ ደግሞ ያቅበታል። ሳይፈልግ ይወደዳል እና መድረኩን ስለሚሞላው ብቻ ነው። ምን ይሄ የተሰጠው ጉዳይ ነው። ምን ታረጋለህ? I'm not afraid to die.
ባደገ ሙዚቃ ውስጥ አልተፈጠረም ጥላሁን። የሰራዊቱ ኦርኬስትራዎች በአደባባይ ለህዝብ ሊታዩ ተደራጅተው ሲነሱ ንጉሱም አብሮ ተነሳ። ይህ ለብዙዎች ይገርማል። የዚህ ሰው ከዚህ ክስተት ጋር መነሳት ዘመናዊ ሙዚቃ ማደግ ሲጀምር የእርሱም ችሎታ ለዚህ ሞተር ሆኖ አገለገለ። በዘመናዊ ሙዚቃ በተለይ ከፍተኛ እገዛ አድርጓል የጥላሁን የመድረክ ላይ ብቃት። ከዛ ወዲህ ነው ዘመናዊ ዘፋኞች ሁሉ የጥላሁን ስታይል እያያዙ የራሳቸውን እያሳደጉ የመጡ። እኔ በበኩሌ ወዲሽ ነበረ አደራ ያልኩሽ ምነው ተሰበረ ከከከከ ዛሬ ማልጠላሽ እኔ ወድሻለ ልብሽ ለራቀ ያምራው ወድሽ ነበረ ብያሽ እንዳልቀረ በእንደበቢ ቃልሽ አይለወጥ እባክሽ እኔ የጥላሁን በዚህ ደረጃ ላይ መገኘት በርካቶች በዘመናዊ ሙዚቃ እንዲማረኩ አደረገ። ጆሮ ግብ ድምጹና የተለየ ተሰጥኦም ለሌሎች መንገዱን ጠረገ። ከምናውቃቸው አንጋፋም ሆነ ወጣት ድምጻውያን የምንሰማው ይህንኑ የሚያጠናክር ነው። ጠቅል ሬዲዮ ጣቢያ ነበር የሚባለው ጃል ሜዳ የሚገኝ ነው። አሁን ዩኒቨርሲቲ ፊት ለፊት የምንድን ነው መምሪያ ሆኖ አለ። አሁን እዛ ውስጥ ጠቅል ሬዲዮ ጣቢያ ተከፍቶ ነበር እና የዛን ጊዜ እኔ ተማሪ ቤት መላለስ ነበር እና ያኔ እኔ ሊስትሮን ስጠርግ በአንድ ቡና ቤት ደጃፍ ላይ ቁጭ ብዬ ነው። ማታ በ11 ሰዓት ይጀመራል። ማክሰኞና ሐሙስ ይተላለፍ ነው እማቀው በድምፅ አይነት። ከዚያ በኋላ ደግሞ በእሱ እንዳወቅኩት ጥላሁን ገሰሰ የሚባል ቆንጆ ድምፅ ያለው እያልኩኝ እኔም የእሱን ዘፈኖች በማጎራጎር የሌሎችንም ካሳ ተሰማን የሚያወቅኩት በዛ ነው። እንደዚህ እያልኩኝ መጨረሻ ላይ በ1954 ገደማ አሪዞና ክለብ ሲከፈት እዛ ሲጫወት ነው የማውቀው። እኔ አሪዞና ክለብ ውስጥ ወጥ ቤትነት ሰራ ነበር እና አንድ ጊዜ ለረፍት ሄዶ ሲመለስ እኔ ወጥ ቤት ሰራ ነበር እና የሚያስፈልጋቸውን ሰራቸው ነበር እና ሄዶ ሲመለስ እኔ ስቴጅ ላይ ቁጭ ብዬ ያገኘኝ እና ደነገጠና ትዘፍናለህ እንዲ ያለኝ። አሁ ዘፍናለሁ አልኩት እና ስዘፍን ሰማኝ። ቆንጆ ነው አለ። የግጥም ደብተር የዘፈን ግጥም ያለበት እንግዲህ ስሜት ካለ የወንድ ብሎ ደብተርም ሰጥቶኝ ዘፈን ስንት ሰማ ጀምሮ ያን ጊዜ ነው በልጅነቴ ነው የጥላሁን አድናቂ መሆን የጀመርኩት። የሱን ዘፈን በማስመሰል ሁሉ እዘፍናለሁ። የሱን ዘፈኖች ሁሉ ከዶሮ ጀምሮ የሚያስደንቀኝ ሌላው ነገር ሳይደንስ ሳይነቃነቅ
የስቴጅ ኮንትሮል ሁሉ ያለው ዘፋኝ ነው። ባስተያየቱ በድምፁ ሰው የመሳብ ችሎታ አለው። ጥላውን እየሰማ ሰው ከሚደነስ እሱን ቆሞ ማየት ይመርጣል። ነፍስ ካወቁበት ጊዜ ጀምሮ ሙዚቃ ሰማ ማለት ነው። በጣም ወደ ስፍትራትና የወደድኩት ማለት ነው። ጊዜው ዘመናዊ ሙዚቃ ያልዳበረበት በተለያዩ አዳራሾችም አሁን በሚታወቀው መልኩ መቅረቡ ያልተለመደበት የዚያን ጊዜ ተመልካች በርግጥ እድለኛ ነበር። ዘመናዊ ኦርኬስትራዎችን ለማየት ወደ ተለያዩ አዳራሾች መጥመም ሲጀምር የጥላሁንም ሙዚቃዊ ትንግርት አብሮ ጀመረ። እናም ያ የመድረክ ብቃት ህዝቡን ወደ አዳራሾቹ ለመሳብ ዋነኛ ገመድ ሆነ። የነበሩት የዚያን ጊዜ እነ ገዛኸኝ ደስታ የሚባሉ ነበሩ የመድረክ አስተዋዋቂዎች፣ ነፍሱን ይማርና እነ ሻምበል አፈወርቅ ነበሩ። እነሱ እዛ ላይ ሲወጡ እንኳን ገና ጥላሁን ሲባል ህዝቡ ይገለባበጣል። ምክንያቱም የሁሉን መድረክ ውስጥ ላይ ሆኖ እሱ አዳራሽ ውስጥ ያለው 1000 2000 ሰው ይሁን በሙሉ እጅት ያደርጋቸው፣ እንደዚህ ነው የሚያደርጋቸው። ሰው በሙሉ እዛ ውስጥ ቁጥጥር ውስጥ ያደርጋቸው። ራሱ ይናገራል፣ ይህን ህዝብ እዚህ ውስጥ አድርጌ ካላስደሰትኩት አልወጣም ይላል መድረክ ላይ። ይሄ ደግሞ ይሄ ድገሙልን ይባል የለም። የዛን ጊዜ አልቦት ሞቶ እንደገና ሌላ ጉልበት ሰጠዋል። ይደገም ይባል ነበር አለ። ብዙ ዘፈኖች ይደገም ነበር አለ። ትርትር የለውም። መድገም ሰርች ታያቅ ምንም አይሰለችም። እንደውም የባሰ ስሜት እያጠነከረ ነበር። ቢስ ነው ይባል ያለ። አዎ ይደገም ቢስ ነው ይባል። አንድ ጊዜ ደግሞ አስታውሳለሁ፣ ሀገር ፍቅር በምንሰራበት ጊዜ ለምሳሌ ገዛኸኝ ደስታ ያስተዋውቅ ነበሩ። በመካከል ሆነ ኤሌክትሪክ ጠፋ፣ ጀኔሬተር የለም። አሁን የኔ ዘፈን ነበር የሚደረግ። ገባሁበት ዘልዬ ገባሁ። ህዝቡ መካከል ከርቀት ያለሁትም እንዴት ይስማል? እየጨውኩ እየጨውኩ ያችን ጊዜ አስታውሳለሁ። ያችን ጊዜ በሰላም ከጠርሙስ ውርወራ ተወርውሮብን የዳንኩበትም ያዳንኳቸውን ጊዜ ነበር። ያችን ማረሰው ያለ ማይክራፎን ዘፈንክ ማለት ነው። እና ያን ጊዜ ስልክ ከሰዋንኮ እንትን ሲል ስሜን ጠርቶ እንትን ሲል ተቋረጠ። እኔ ዋናው ነገር ስሜት ስለነበረኝ የሙዚቃው ስሜት ገዛኝ፣ ተዋሃደ ከደሜ ጋር። የጥላሁን ስም እየገነነ መድረኮቹም እጅግ ተናፋቂ እየሆኑ ሄዱ። ዝናው ከተቀጠረበት የክብር ዘበኛ ኦርኬስትራ አልፎ በመላው ኢትዮጵያ ተናኘ። ከትንሽ እስከ ትልቅ ሁሉም ይህን ስም መጥራት ጀመረ። ጋዜጦች፣ መጽሔቶች በተመሳሳይ መንገድ ማን እርሱ ሊሆን ሲሉ ጻፉ። በ1964 ዓ.ም የታተመው ሙዚቃ፣ ቲያትርና ስዕል መጽሔት ወደፊትም እሱን በትክክል የሚተካ መገኘቱ አጠራጣሪ መሆኑ ቢያሳምንም ጊዜ የሚወልደው አይታወቅምና ከጊዜ መጠበቁ ይሻላል ብሏል።
በሀገራችን ሙዚቃ ውስጥ እንደ ተአምር የተፈጠረ የአእምሮ ሐኪም ያለውም አለ። በሶስት ጊዜያት ያህል ያነጋገሩት ግርማዊ ቀዳማዊ ኃይለ ሥላሴ የነገሩትን ስለ ድምፁ ነው። ለምሳሌ እዛ ጃንሆይ ጋር አብሬ የተነሳሁት ፎቶግራፍ መሀል ያለው ሚስተር ሄዲንግ ይባላል። ጀርመናዊ ነው። የሙዚቃ ክፍል አስተማሪው ነው። የክብር ዘበኛ የሙዚቃው ክፍል አስተማሪ ነው። ትንሹ ልዑል በእድ ነው። ያው እንደምታየው ደግሞ የኔ ፎቶግራፍ ነው። እዚህ ላይ የተናገሩትን ቃል አስታውሳለሁ። እግዚአብሔር የሰጠህን ጸጋ አልባሌ ቦታ ላይ አታውል ብሎ የሰጡኝ ታላቅ ምክር ከልብ አስበዋለሁ። የተናገሩትን ቃል ይሄ ነው። እነዚያን መድረኮች በርካቶች ያስታውሷቸዋል። ፍቅር የተገለጠባቸው፣ ፍቅር የተዜመባቸው፣ ቁም ነገር የተዘፈነባቸው መድረኮች። ጥላሁን መድረክ ላይ ሌላ ሰው ነው ይላሉ በርካቶች ድንቅ ትዕይንቶቹን ሲገልጹ። ከነዚህ ትዕይንቶች ጋር የሚነሱ በርካታ ትዝታዎችም አሉ። ስናሳይ ታስታውስ እንደሆነ ብሄራቸው ፍለግፍ ላይ ብረት ወጋግር አለ። ያ ብረት ሲነሳ ክፍት ነው፣ ወደ ታች መውረድ ትችላለህ። ዱብ ማለት እና ጥላሁን ሲዘፍን ዘፍን ነበር። ዘፈኖቹ እንግዲህ ይጠፉኛል፣ ብዙ ስለሆኑ እና እሱ ኮትኖ አለቀ። ምን አለ ተንበረከ፣ ሄደበት ጉልበቱ ምን አለ ምን አለ፣ ህዝቡ አልተደሰተ አልተደሰተ። መጨረሻ ላይ ሲጨርስ ታሰብ ጎበኞች በጣም ጎበኞች ናቸው። ዝግጅት ክፍሉ ፍራሽ ምናምን አገልጡ አለና ወረደ። ያ ህዝብ በሙሉ ያለ ዋ ራሱን ይዞ ከዛ በኋላ ቶሎ አመጡ አዝሮ አመጡና ሲጅ ሲነሳ ደግሞ ከለቅሶው የበለጠ ደግሞ ደስታ ታዩ። ይህን አስታውሳለሁ። እኔ ጥላሁን በፊልም አለመቀረጡ የፊልም ሰዎችን ባለመቅረጻቸው አዝናለሁ። የአንድ ጊዜ አጋሮ ሄድ አጋሮ ሄድንና እንትኑ ጣውላው በጣም የሚያረገርግና ትንሽ ምስጥ የበላው በኋላ ሁሉም እንትን ሳይል ማየት አይደል ስሜት ይዞኝ ተሽከርክሬ ማይክሮፎን ወደ ሰማይ ወርዶ ተሽከርክሬ ለማየት ስል ያ ጣውላ ጉልበቴን ያዘና ወለም ማድሮሚን ወደዛ ለ ከዛ ደግሞ አንድ ጊዜ እንደዚሁ አለማያ ኮሌጅ ቮሊቦል ስንጫወት ያው እግሩ ተነሳብኝ። እስካሁን ድረስ ያው በሽተኛ ነው። እንቅስቃሴዎቹ ሁሉ ትኩረትን ቢስቡ በሁሉም አንደበት ቢጠራ ጥላሁን ጥላሁን ቢባል የሚያረጋግጠው አንድን እውነት ነው፣ ድምፃዊው በበርካቶች ልብ ውስጥ መቅረቱን። እንደዚህ የሰበሰብሻቸው ነገሮች ምንድን ናቸው? እነዚህ የሰበሰብኳቸው ነገሮች እኔ እስከዚህ እድሜ ድረስ እስካለሁበት ድረስ በተቻለ የእሱን የሆኑ ነገሮች እንዲጠፉ ስለማልፈልግ መሬት ወድቆም ይገኝ ትንሽ ነገርም ማንኛውም ነገር እሱን በተመለከተ ማሳየት ነው ፈልገው ማስቀመጥ ነው ፈልገው። ቅርስ ነው። አንድ እንዲህ አይነት ቦታ የለም። ለምሳሌ ብዙ ሰዎች የተለያየ ነገር በቤታቸው ይኖራቸዋል፣ ግን ተሰብስቦ በቅርስ መልክ ለህዝብ የሚታይበት ሁኔታ ያለ አይመስለኝም። ያ የኔ ጥያቄ ነው። ግን እነዚህ ያሉ ፎቶዎች ናቸው በቤት ይሄ የዘፈን ግጥሞች ናቸው። ታውቂያቸዋለሽ ማለት በሙሉ እዚህ የተጻፉ ግጥሞች የዘንባባ ማር ነሽ ወለላሽ ረጋ አልደርስብሽ አልኩኛ እጄን ብዘረጋ የዘንባባ ማር ነሽ የዘንባባ
ፍቅርሽ ቀጥማኒ መስላል ጸብርሽ ምርኩዝ ወደቀ በትር አይ አይንሽ ንሳይ ተገትረ ባንቺ ለዛ ሁሉ ያድራሉ ሲያልሙሽ የዘንባባ ማርነሽ አዎ የዘንባባ ማርነሽ ንቦች የቀሰሙሽ በጣም ቀዝቀዝ ያለ ውርጪ ነው ሰፈሬ የቀጩን መድኃኒት የቀጩን መድኃኒት ስጪኝ ለከንፈሬ። ጋሽ ጥላሁን ማለት ጥላሁን ብቻ ሳይሆን ፀሐይ ማለት ይገባል። ለምን በጥላሁን ነጠብራቅ እኛም ታውቀው በሲሉ ባሉ ክብር ዘበኛዎች ማለት ስራ እኛም ታውቀው እና ጋሽ ጥላሁን ብቻ ሳይሆን ፀሐዩ መድረክ ፀሐይ ብለው እና እንደዚህ የምታደንቂው ከሆነ በውዝዋዜ አብረሽ እንድታጅቢው ለምሳሌ አንድ ዘፈን አለ ብሶ የሚያውቀው ይገርማል ቁመናና ዘላለም እዛ ላይ አንቺ ከእሱ ጋር አብረሽ እንድትጫወች ስትመረጭ ምን ነበረ ስሜትሽ? እስኪ ለምሳሌ ምን ልግለጽ ምን እንደሚሰማ ታውቃለህ? ከአንድ ታላቅ ዘፋኝ ጋር መስራት ማለት ቀላል ነገር አይደለም። የእሱን ነጠብራቅ እኔንም ማሳወቅ ይገርማል ቁመናና ዘላለም ያኔ ሙዚቃ እንደሆነ አልነበረም ጥላሁን ነበር። የኤሌክትሮኒክስ ቴክኖሎጂ እንደሆነ አልነበረም እርሱ ያኔም ጥላሁን ነበር። በዚያ ዘመን የድምጻውያን ቁጥር እንደሆነ አልበረከተም ያኔም ግን ጥላሁን ነበር። ብዙ ነገር እንደሆነ ሳይሆን እርሱ እንደያኔው አልነበረም። ከ40 አመታት በላይ መድረክ ላይ ካቆየው ጥላሁን አስብሎ አይን ከመላው ችሎታው ጋር ያኔም መድረክ ላይ ነበር ያኔም መጥቷል። ከዘመን ቀድሞ ለዘመናዊ ሙዚቃ የተፈጠረ ለአመታትም በስሙ የኖረ ንጉስ ያኔም መጥቷል። የ14 አመት ልጅ 15 አመት ልጅ ሆኜ እኔ አብራሪ ጋዜጠኛ ጠበቃ ምናምን አይደለም ጥላሁን ገሰሰ እንደዛ ድምጼ ቢያምር ኖሮ ጥላሁን ገሰሰ ያን ያህል ተሸፍታለ እሱን መሆን ከምንም ነገር ይበልጣል ብዬ አስብ ነበር። እና አድናቆቴ ካድናቆትም የተነሳ ፍቅር ይመጣባል ያድን ታባንደማ ቀረታን አፈይ አካዱ ጋናማ ያሻሽ ካናዲ ያካላ ፓንደማ አሶ ያደመቶ አሻም ያማጣቤ አሻም ያ በረፍት ጊዜ ምን ማድረግ ትመርጣለህ? በረፍት ጊዜ ወደ ውጭ መውጣት ነው የምፈልገው። ከከተማ ውጭ መውጣት ነው የምፈልገው። ከጋዜጠኞች ጥያቄ ምን ያናድድሃል? በተገናኘን ቁጥር እድሜ ስንት ነው የሚሉት ቋንቋ ነው የሚያናድደኝ። ይሄ ነው ሙዚቃ ከጀመርኩበት ጊዜ ጀምሮ እድሜን ሳልናዘዝ ያለፍኩበት ጊዜ የለም። ስትለይ ካደገበ ሳጣሽ
ዛሬም ከ48 ዓመታት በኋላ በእርሱ ደረጃ የሚታይ ድምፃዊ የለም የሚሉት ከመበርከታቸው ጋር ነገሮች ሲለዋወጡ ጥላሁን ጥላሁን ነው ዘፈኖቹ የሁልጊዜ መደሰቻዎች ከመሆናቸው ጋር የዘፋኞች መለኪያ ነው ጥላሁን አንድ ጥሩ ዘፋኝ ሲነሳ ፖፖፖ ልክ ጥላሁን የሚመስል ወይም ጥላሁን ከጥላሁን ጋር ኮምፔር የሚያደርገው ተብሎ ነው የሚነገረው እሱ መለኪያ ነው ለኢትዮጵያ ውስጥ ለዘፋኞች መለኪያ ነው ጥላሁን ጥላሁን እሱ ራሱ ዝም ብሎ ቁጭ ብሎ ማስተማሩ ሳይሆን መስፈኑ ራሱ ትምህርት ነው እሱ የሚዘፍነው እሱን አዳጎት ካየ ትምህርት ቤት እንደገባህና አንድ ዕቀት እንዳወቅ ማወቃለህ ስለዚህ ጥላሁን ብዙዎችን ዘፋኞች ቀርጿል አስተካክሏል ይያምናል የሚያሸንፈህ ነው የምታየው እንደዛ ለመሆን ነው የምትጠረው ከዛ በኋላ ነው ድምጽ መምሰሉን አለመምሰሉን የምታቀው እንጂ መጀመሪያ ባይመስልም ቢመስልም ውስጥህን የገባህን ማለት ነው ለምሳሌ ሌሎችን የሚያደንቁ አለ አይደል እኔ ደግሞ የገባኝ ጥላሁን ነበር ናንጎራጉር ለከምትጫወታቸው ዘፈኖች ከጥላሁን ጉጆችን አይፈርስም የሚለው ዘፈን ለምሳሌ በጣም ደስ ይለኛል ካረገጡት በቀር ወንዝ አይደፈርስም ኑሯችን ተጣርቷል ቤታችን አይፈርስም ብዙ ዘመን አልፏል ተጣልተን ታርቀን ወደፊት ግን ማንም አይነጠንቅን ካረገጡት በቀር ወንዝ አይደፈርስም ኑሯችን ተጣርቷል ቤታችን አይፈርስም ብዙ ዘመን አልፏል ተጣልተን ታርቀን ወደፊት ግን ማንም አይነቀንቅን የዳሰሳቸው ርዕሰ ጉዳዮች መብዛታቸውን ያህል አደጋም ሲደቅኑበት የዚያን ያህል ነበር ፖለቲካዊ ትርጉም የተሰጣቸው ዜማዎቹ በንጉሠ ነገሥቱ የሥልጣን ዘመን ተከርክለዋል ውዑታ ያስከፋምና ጭቅጭቅሽን አልቻልኩም ይጠቀሳሉ ዘንድሮ ደግሞ ከ1966ቱ አብዮት በኋላ የተዜመ ነው በዚያኛው ተገርመን ባድቆይ የዚህኛው መባት አያስቅቶይ ይሄ ሁሉ ነገር ስንት ዘመን ኖሮ በጣም ያስገርማል ጉዳይ የለንሮ አንዳንዱም የነበረው ሁኔታና እውነታ ገልጾ ያንግጥም ዘርቶ ሲሰጠኝ በደፍረት የሚሰራው ነገር ወደኋላ አልልም ነበር ሶስቱ አልማዞች የሚለውም ጥላሁን የተጠየቀበት ዜማው ነው እንግዲህ የነበረው ትርጓሜ ሊቀመንበር መንግስቱ አጥናፎ ተፈሪ በንቲ ጀነራል ተፈሪ በንቲ ሳቸው ስል እውነትም ትርጓሜ ሲሰጥ ወደ እነሱ እያዘነበለ ሄደ ከዛ ቀጠለ ግና ዘምሩ ተጫወተ እሱም ፍዳ መጣብኝ ደራሲውን ጠየቁ እኔ ደራሲውን ለማጋፈጥ አልፈለኩም ምክንያቱም በዛን ጊዜ ማስታወቂያ ሚኒስቴር ሳንሱር ነበር ራሱ አምኖ የሰጠውን መንግስት ያቋቋመው መስሪያ ቤት እያለ ይሄ እንዴት አጋፍጬ እሰጣለሁ ከሶስት ከአራት ጥፊ በኋላ ማስታወቂያ ሚኒስቴር ሳንሱር ክፍል ሄዶ ሲነገር የተፈቀደበት ተገኘ ከዛ በኋላ ነው እንግዲህ አቶ ተስፋዬ ለማ ከሁለት እርግጫ ከሶስት ጥፊ ጋራ አንድ ስምንት ቀን ስራት ጋር ከዛ በኋላ እኔ ማለት ነው ያ ነበር ብዙም ጊዜ ኃይል ያለው ቃል እንደሚመጣ ቃል ነው
ያ ደግሞ ለህዝብ ስትል ይጠቅማል ብዬ እስካመንኩበት ድረስ ለቦት ላይ ግድ የለኝም። ብፈራውም ሞትም የማይቀር ነገር እንደ ጸጋ የምቀበለው ነገር ስለሆነ ግድ የለኝም። ያ ነገር እውነት ነው ውሸት ነው ውሎ ሲያድር ይወጣል። የሚጋለጡበትን ጊዜ ነበረ። ያም ብለን እነዛ ነገሮች በደፍነት ይቻለ በ374 ነው ከክብር ዘበኛ በ374 ደመወዝ ብር ላይ ነው። ሌላ ህዝብ ግን 1000 ብር 2000 ብር የሚበላ መስሎ ነበር የሚታየው። እና በኋላ ነው ጉዱ የወጣው። እና እኛም ደመወዝ ካልጨመራችሁ አልሰራም ስንል ስፈራገጥ መጨረሻ ላይ አንድ ስማቸውን ለመጥራት የማልፈልግ ጄኔራል ዲግሪ ጠየቁ። ደሞዝ ጨማሪ ዲግሪ ነው ጌታ ይፍቀዱልኝ እና ሁለት ቃል ብቻ በአዲስ ዘመን ጋዜጣ ላይ አጽፌ ከህዝቡ ዲግሪ ልቀበል አልኳቸው። በዛች መንገድ አለፈ ቢሉ ወየው ጥላሁን እስር ቤት ትገባለህ። እኔ ደግሞ ፍሬውን አፍቆኝ ወደ አገር ፍቅር ሲሄድ በአራት ኪሎ አድርጌ በብርሃንና ሰላም ማተበያ ገና ስጋ ስር እጄ ነው ሰጥሁት እስር ቤት ገባሁ። ሶስቶ በኋላ ከየክፍሉ መራረጡና በምርጫውም ላይ ታምራት ነበረ። እሱ ደገፈኝ፣ ሌሎችም እንደዚህ ደጋገፉ። ዲግሪው ነገርም ቀረ። ወደ 500 ብር ተዛወር እስር በዛ። እኛም እንግዲህ አላልኩም፣ ምክንያቱም ያ የሚሰጡኝ ደሞዝ የቤት ኪራይ አልቻለም፣ ምግብ የለም፣ ልጆች አሉ፣ እንዴት ይኮናል? በትርፍ ጊዜ እየተደበቅኩኝ ናይትለብ ከዛ እየወሰድኩ እስር ቤት መረጥኩ። በቃ ቤቴ እስር ቤት ሆነ። ሁልጊዜ መኪና ውስጥ ብርድ ልብሴና አንሶላ ይዤ ነው የሚሄደው። ምክንያቱም ያን በተሰራበት ጊዜ ከተሰማ ማለት መታሰር ነው። ተዘጋጅቼ ነበር ሚሄደው። ካልነቁም ቤት ይገባለሁ፣ ካላሉ እስር ቤት ይገባል። ይሄ ነበር ያሰቃየ እና እንደምንም ተብሎ መጨረሻ ላይ አሁን ከዛ ከጥቁር ዘመኛ ከወጣ በኋላ ክቡር ጠቅላይ ሚኒስትር ፍቅረ ሥላሴ በነበሩበት ጊዜ እሳቸው ወደ ባህል ሚኒስቴር ተዛውሮ እሱ በፈቀደው ክፍል ውስጥ እንዲሰራ ተደረገ። ደሞዝ 720 በሱ ድምፅ ሁሉ ተባለ። እርሱ ሁሉን አለ። ለሌሎች ስለሌሎችም ተጫወተ። የመጣውን ግን ብቻውን ቻለ። በሙያው የመጣበትን በሙያው እያለፈው በተሰጥኦው እያሸነፈው እዚህ ደረሰ። Why?
ሲሉ የረሃብን ጉንፋን ሲስሉ ያዘንኩን ባይኔች ምን ላደርጋለኳቸው ትች ዋይ ሲሉ የረሃብን ጉንፋን ሲስሉ ያዘንኩን ባይኔች ምን ላደርጋለኳቸው ትች ያኔ በአገር በምድሩ ሞት ነገሰ። ሕፃናት የእናታቸውን ጡት እንደነከሱ ቀሩ። የሚላስ የሚቀመሳተው እስከ ወዲያኛው አሸለቡ። ችግሩ በቶሎ ካለመውጣቱ ጋር ተባብሶ ነበርና መፍትሄውም አስቸኳይ እርዳታውም አጣዳፊ ሊሆን የግድ አለ። ጥላሁን አልዘፈነም፣ አለቀሰ፣ ተንሰቀሰቀ። የነኚህ ዜጎች እንባ በርሱ ፊት ላይ ተስፋቸውም ከድምፅ ሆነ። 66 ረሃቡ በተነሳበት ጊዜ ስላየሁት ነው ሊያስለቅሰኝ የቻለው እንጂ ባላየው እንደ ማንኛውም ዘፈን ዘፍኜ ባልስቅም ፊቴን በማስከፍታትም ልሰራው እችላለሁ። ግን ስላየሁት እቦታው ላይ ስለነበርኩ ያ ነው አስለቅሶ ሊያሰራኝ የቻለው። ዋይ ዋይ ሲሉን ጥላውን ሲዘፍነው የተመለከቱ ብዙ ነገር ውስጣቸው ቀርቷል። ለቅሶ ቤት ይመስል ነበር ይላሉ በወቅቱ የነበሩ። ስፍራው ድረስ ሄዶ በተመለከተው የወገን ሰቆቃ ላይ ልዩ የመድረክ ተሰጥኦን አክሎ ብቅ ሲል ሐዘን ነከሰ፣ ለቅሶ ሆነ። ለኢትዮጵያውያን ስለ ኢትዮጵያውያን በኢትዮጵያዊው የሙዚቃ ንጉሥ አንደበት ጥሪ ቀረበ። ወገን አልጨከነም፣ ባለው ተረባረበ። የጥላውን ሙያዊ ብቃት፣ የአገር የወገን ፍቅር፣ ሌላም ሌላም በዚህ ዘፈን ተንጸባርቋል። ሁላችንም ለድርቁ ዘፍናላል። ግን እሱ ያን ድርቅ ለመግለጽ እያለቀሰ ነበር። ያን ሁሉ ሁላችንም የዘፈነውን ዘፋኞች ለድርቅ የዘፈነውን ዘፋኞች ዶሚኔት አድርጎ የእሱ ዘፈን ነው የወጣው። ለምንድን ነው? እያንዳንዷን መልክቷን በተገቢዋ ቦታ ነው የሚያስቀምጣት። ወይ ማማ ወይ አባባ ብለው ሲሉ ሆደ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላደርግ ዋድህነቴ በረሃብ ስቃይ ቸነፈር ግማሹ ጎን ሲቸገር ክው ብሎ ደርቋፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ። እናም እንደዚህ በትክክለኛ ሰዓት መኖር ባለበት ቦታ ሁሉ ይደምጽ ነበር። ከትናንት እስከ ዛሬ የሚደመጡ ሙዚቃዎቹም እርሱን የዘመናዊ ሙዚቃ ወራ እንዳደረጉታሉ። የክብር ዘበኛ ኦርኬስትራ አስተዋዋቂ የነበረው የሃምሳ አለቃ ገዛኸኝ ደስታ አንድ ሚላስ ነኝ ነበረችው። እንኳን ተጫውቶና ያስደስታል መልኩ ጥላሁን ገሰሰ አይገኝም ልኩ። ይሄ ይገልጸዋል ብዬ አስባለሁ። መድረክ ላይ መስማት የተሳናቸው ሰዎች ምን እንዳለ ምን እንደሚል ግጥሙ የዘፈኑ በአክሽኑ በእንቅስቃሴው ሊገልጽልን የሚሞክረው ነው። ብዙ ብመራመር ከሰማይ በታች የሚበልጥ ሽባጣ አደነቅኩሽ አመለኩኝ ባንቺ የሚለው ላይ ፈጽሞ ይገልጸዋል። ልክ ከሰማይ በታች ምን የእንጁ እንቅስቃሴና እጅ ነስቶ አመለኩሽ በሚልበት ጊዜ የህዝቡ ጩኸት እንደውም አንድ ጊዜ ትዝ የሚለኝ እኔ ያላንቺ ዜማው እንዴት ነበር የሆነ ዘፈን ብዙ ብመራመር ከሰማይ በታች የሚበልጥሽ ባጣ አመለኩኝ ባንቺ። ምን ይቆጭሃል ብትለኝ ደግሞ እናንተ ወጣቶቹ ያልደረሳችሁበት የ50ዎቹና የ60ዎቹ እንዳሁኑ ባለ መሳሪያ ተቀርጾ ጥላሁን ቢኖር ኖሮ ሆኖ ቢሆን ኖሮ እንዴት ባማረ ነበረ። የጥላሁን ዘፈኖች ደግሞ በጣም መልእክት አላቸው። በጣም የሆኑ እኔ በጣም ወዳቸዋለሁ። በጣም ቀሰቅሱ ደግሞ ጨፍሬባቸዋለሁ፣ ደንሽበታለሁ። እስኪ የጨፈሩባቸውን ዘፈኖች ያስታውሱኝ እስኪ። የጥላሁን እርግብ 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 አለች ጆሬ፣ እርግብ ግብግብ አለች ጆሬ። የጥላሁን ዘፈን ሳይደገም እንጃ አይቻላቅ። እሱ የሚዘፍናቸው ዘፈኖች ይደገም ሳይባል አልፎውቅ። እኔ አማርኛ ሁለተኛ ቋንቋዬ ነው፣ ግን ከነዚህ አሉ የሚባሉ የትግርኛ ዘፈኖች ዘፋኞች በበለጠ እሱን ነው የምወደው፣ እሱን ነው የማፈቅረው ነው። እኔ ከ57 ጀምሮ እዳመጣለው በጣም ነው የሚወደው ነው ጥላሁን። አዎ ዘፈኑንም ወዳለሁ። ስለብዙ ነገር ስለሚዘፍን በዛ ላይ በጣም ቆንጆ ነው፣ መልእክት አለው። ዘፈኖች ሁሉ መልእክት ስላላቸው
እስከ ዛሬ ድረስ ከዘፈናቸው ዘፈኖች ሁሉ ግጥሞቹና ዜማዎቹ መልእክት ያላቸው ለዛ ያላቸው ናቸው። እኔ ብዙ ዓለማዊ ዘፈኖችን አልወድም። ነገር ግን ከመወዳቸው እንደወዳቸው ያደረገኝ ጥላሁን ከስለዚህ ለገንዘብ ሳይሆን ለስሜት ለዓላማ የሚዘፍን ስለሆነ የጥላሁን ሙዚቃ ብቻ በማድነቅ ወደ መድረክ አካባቢ ሙዚቃ ለማየት መጣል። ሌላ ግን ዓለማዊ ዘፈን በብዛት አልወድም። ግን ጥላሁን እንደወድ አድርጎኛል። ሁልጊዜም በጎ የሚመኙለት ስለርሱ መኖር የሚጨነቁ የሱን ስትንፋስ ከስትንፋሳቸው ዘፈኖቹን ከአጠቃላይ ነገራቸው ጋር የሚያያይዙ አድናቂዎቹ ጥቂቶች አይደሉም። በአንድ ወቅት በአምሳዎቹ መጨረሻ አካባቢ ነው ይመስለኛል፣ ግማሽ ላይ መጨረሻ የዘንባባ ማርነሽ የሚል ተወዳጅ ዘፈን ዘፍኖ ነበር እና አዳራሽ ውስጥ አንድ ከአንድ ጓደኛ ጋር ገብተን ስናዳምጥ መሀል ላይ አንድ ሴትዮ ከፊታችን ተነሳች እና ቁጭ በይ አልናት። ምንም አትሰማም። እኛ ስላልታየን እኛ ተነሳን፣ ረብሻው ነው። በኋላ ሲነሱ ክብሪት ይወረውራሉ ምናምን ሴትዮ አለችም እና በራሱ ስታይል ዘፈኑን ሲያቆም ወደቀች ሴትዮ እና ተደናግጠን አየር ወዳለበት ጊዜ ቦታ ወሰድናት፣ እርዳታ አደረግንላት ተረባርበን እና ጠየቅናት፣ ምንድን ነው ችግር አለብሽ? እኔ ምንም የሞቁት ነገር የለም ብቻ ታክሲ ያሳፍሩ ወገኖች፣ ይህን ሰውዬ ክፉ እንዳደርስበት በጸሎታችሁ አግዙኝ ብላን ነው ሄደችው። በቃ ምንም ነገር እኮሽ እንዲል እንኳን አልፈልግም። ሰማ ሁሉ ነገር ጸጥ ብሎ መስማት ነው የምፈልገው። ማድመጥ መስማት ሳይሆን ማድመጥ ብዙ ነገር አለ ስታደምጠው። እኔ ግን በራሴ ውስጥ ውበት ነው ብዬ መለኪያ አድርጌ ያስቀመጥኩት የጥላሁን ገሰሰን ድምፅ ነው። ድምፁ ብቻ ራሱ እኔ ውስጥ ውበት ነው። ውበት ማለት ለእኔ የጥላሁን ገሰሰ ድምፅ ነው። በዚህ ድምፃዊ የ48 ዓመታት የሙዚቃ ቆይታ በርካቶችን ያስደነገጠው አደጋ የተከሰተው ግን በ1980ዎቹ አጋማሽ ነው። አንገቱ አካባቢ በስለት በመወጋቱ እርሱም በሕይወቱ ልዩ ቀን አድርጎ የሚመለከተው ከዚህ አደጋ የተረፈበትን ቀን ነው። የኢትዮጵያ ሕዝብ ጸሎት የሼህ መሐመድ እርዳታ ተጨምሮበት አሁን እናንተ መካከል ቁጭ ብዬ ከሕዝብ ጋር ያገናኘን አምላክ ይህ ደስታ የእርሱ ብቻ ሳይሆን የበርካታ አድናቂዎቹ ጭምር ነበር። ይህ በተለያየ መንገድ ተገልጿል። በዚህ በብሔራዊ ቲያትር መድረክ እንዲቀርብ ተዘጋጅቶ የነበረውና ግጥሙ የአቶ መራዊ ስጦት የሆነው ዘፈን አንዱ ነው። በወቅቱ በሰጠው ቃለ ምልልስ ላይ ሆዲፍ ጀው የሚል ነገር ተናግረህ ነበር። ምክንያቱም ተጠይቀ አሁን የተለየ መልስ አለ? ያው ነው አልሆነልኝ መሰለኝ ሰቀም የጨከነች ይመስለኛል ፈራሁ እንዲህ ማለቷ ምን ይሆን ስጠራ ከአብራኩ ከወጡት ልጆች የእሱን ፈለግ ሊከተል ጀምሮ የነበረው የመጀመሪያ ልጁ ምን ያህል ጥላሁን ነው። ዛሬ ካናዳ ትምህርት ላይ የሚገኘው ምን ያህል ሙዚቃ ሲጀምር ለአባቱ አላማከረውም። እንደ ማንኛቸውም ሰው በቪዲዮ ተቀርጾ በቴሌቪዥን ሲተላለፍ ብቻ ነው ያየሁት። ስሜቱም እንዳለውም አልገለጸልኝም። የማውቀውም ነገር የለኝም። ምን አልከኝ? ደስ ነው ያለኝ። ውስጤ ተደስተዋል። ግን በሱ ብቻ እንዲገፋበት አልፈለግኩም። ምክንያቱም በእኔ ማየት ትችላለህ። እኔ አለማማሬ ብዙ ወደኋላ የጎዳኝ ነገር ብዙ ነገሮች የጎዱኝ ነገሮች አሉ። በሁለተኛ ደረጃ ቢወስደው ፈቃደኛ ነበርኩ። ሀሳቡንም ቢጠይቀኝ አማክረው ነበረ። ማያውቁት አገር አይናፍቅም
ከትናንት እስከ ዛሬ የመወደዱን ያህል ስሙ በሚሊዮኖች አንደበት እንደመጠራቱ፣ እንደ ስራዎቹ ስፋት፣ እንደ ጥላሁንነቱ ስለ እርሱ ምን ተብሎ ምን አይባል ይሆን? ለማንኛውም እዚሁ አለ። ክፉ ደጉን ባየባት ባሳየባት ሁሉም በሙዚቃዎቹ በገለጸባት ሀገር ዛሬም አለና የቀረውን ለማወቅ እድሉ ይኖር ይሆናል። እድሜን ያድርገው ውለታሽ መላ ለጥቃትሽ ጋሻ ለችግርሽ ድራ ለችግርሽ ድራ በቃል የገዘፈ በቃል የታመነ በቃል የሰመረ በቃል የሰፈነ መሆኑን ተፈጥሮ ቃል ሕይወት የሆነ አስረዱን ሰማነ ነገሩን አመነ ሕይወትም ቃል እንደው ባንተ ተፈጥሮ ውስጥ በድምጽህ አየነ ለየነ ከተፈጥሮ ውበት መንጭቶ ይፈልቃል ከውበትም ፍቅር ፈልቆ ይጠለቃል ከፍቅርም ጥበብ ተጠልቆ ይቀዳል ውበት ፍቅር ጥበብ ባንድ ባንተ አይተናል ካንድ አንተ ቀርተናል በዜማ ተፈጥረን በዜማ አድገናል ውበትሽን አይቶ ብላሃን ብለናል በቅላጼ ህዋ መጥቀን ተንሳፈናል በዝማሬ ባህር ርቀን ዋይንተናል ደስታ ተጋርተናል ብሶት ተናጥቀናል በጥበብ ድልድይ ዘመን ተሻግረናል በቃልህ ቋጠሮ ትውልድ ቀጥለናል ተቀጣጣይ ትውልድ በኑሮህ ኖረናል ባንተ አይቻለሁ ሁሉንም አይተናል ለካንዲ በጥበብ ፍቅርን ይዘሯል ለካንዲ በፍቅር ውበትን ያዘምሯል ለካንዲ በውበት ህይወትን ያፈሯል ለካንዲ በህይወት እድሜ ይቀጥሏል ለካን እንደዚህ በቃል ትውልድ አንከብክቦ ዘመን ያሻግሯል እንኳን ስደስታዬ Yeah.